ግርማ እባላለሁ የታውኩ ቀለም ቀቢና ታክሲ ሹፌር ነኝ እንኳን ተወለድከኝ የማላስጨርሰውን ህይወት እንዳላስጀምረው ፈራለሁ ያሳዝነኛል ለልጁ ሁሉንም ነገር ነገርከው ለሱ አታስብ ልጁ በጄ ነው ህይወቴን ነው ያመሰቃቀልከው እንዴ ገደል ለቀለም ቀቢና ለታክሲ ነጂ የተከፈለ ገንዘብ በፍጹም አይመለስም ግርማ አባላት በኢትዮጵያ ብቻኛው ታክሲ ነጂና ቀለም ቀቢ ታደለ የታለን ምን ሽቡት ካስከዚህ ምን እንዳትከተለኝ ምን ወጣ ቀቢ ወይ